ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫውታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬ እንግዳችን ወይዘሮ ማርያ ሙኒር በሙያቸው የህግ ባለሙያ ናቸው። ለረጅም ዓመታት በህግ አገልግሎት ሙያ በዳኝነትና በጥብቅና ሰርተዋል። ከቅርብ ዓመታት ወዲህ ግን ትኩረታቸውን የሰጡት በሴቶች የመብት ጉዳይ ላይ ሲሆን በተለይም በሴቶች ጥቃት ዙሪያ ይሰራሉ። ከሙያ ጓደኞቻቸው ጋር ያቋቋሙት የጾታዊ ጥቃት ተከላካይ ማህበር ባቋቋመው ጥቃት የደረሰባቸው ሴቶች መጠለያን አሁን ይመራሉ። የህግ ባለሙያ ሴቶች ማህበርንም ከመሰረቱት አንዷ ናቸው። ወይዘሮ ማርያም እንደው ከዚህ ከሰራተኛና ማህበራዊ ጉዳይ ሳንወጣ ወቅቱ ካቢዩት በኋላ ስለነበረ የሰራተኛና አሰሪ ጉዳይ በጣም ምርር ያለበት ጊዜ ነበር አይደል? ከባድ ሰዓት ነበር ይመስለኛል። እጅግ በጣም አዋጁ አዲስ አዋጅ ነው። እሱን ለማስፈጸም አንዳንዴ ፖሊስ መጥቶ ነው ከግቢ ለመውጣት እንኳን እኛ በጣም እንቸገር ነበር። እዛ ዳኝነት ማስተሰሪ በጣም ትቸገራለሽ። ሰራተኛው መብቴ ነው ይላል፣ ይጮሃል፣ ምን ይልብሻል አይደልና እንደገና ደግሞ ያላግባብ ከሰውም አንቺ ስትወስኝም እዛ ጦርነት ነው በቃ። እና በፖሊስ ኃይል ነው አንዳንድ ጊዜ በቃ ሰፈሩ የሚጠበቀውና በጣም ከባድ ጊዜ ነበር። እጅግ እነተም የተፈታተነን ጊዜ ነበር። እንግዲህ አብዛኛው ቀጣሪ መንግስት ነው። በዛን ጊዜ ግን ደግሞ እነኚህ ትናንሽ ድርጅቶች ናቸው አይደል? አሰሪ የሚባሉት ቀጣሪዎቹ የናክል ትልልቅ ፋብሪካዎች ወይንም ኩባንያዎች አብዛኛዎቹ ተወርሰዋል። አንዳንድ የሚነሱ ነገሮች አሉ። አሁን ለምሳሌ ሰበነክ በሚል ነበር የተደራጁት። በቡና ቤት ውስጥ በመንበብ አንድ ማህበር አድርገዋል። አንድ ማህበር ይሆኑና እሱንም የሚያደራጀው ሰራተኛና ማህበራዊ ጉዳይ ነው። ማህበር ላይሰንስ ይሰጣቸዋል። በግሩፕ ብዙ በዚህ አካባቢ ያለ ሰው ያሉ ድርጅቶች አንድ ላይ ይሆኑና አንድ ማህበር ያቋቁማሉ። እንግዲህ በቃ ይታደማል። እዚህ ቤት ሲያድማ ሲደረግ እዚህ ቤት አድማ ይደረጋል። እዚህ ቤት አንድ በጣም አሰሪዎች በጣም የሚፈሩበት ጊዜ ነበር። ጊዜው በጣም እንኳን አሰሪዎች እኛ ራሳችን በጣም የምንፈራበት ጊዜ ነበር። ስትገቢ ስትወጪ ታውቂዋለሽ አድማቸው ረብሻው መከራ ነው። በቃ ልክ እኛ ለሰራተኛው ብቻ መወሰን እንዳለበት ነው የሚወስዱትና እሱ ላይ ችግር ነበር። ሰራተኛና ማህበራዊ ጉዳይ እንደውም በመንደነው ብዙ ጊዜ የሚነሳ አለ። የዚህ ህብረት ስምምነታቸው ላይ የሆቴል ሰራተኞች ናቸው እና የጊዮን ሆቴል የሰራተኛ ማህበር ስምምነት የህብረት ስምምነት አንድ ተራ የተወሰኑ ክፍሎች ያሉት ሆቴል ባለቤትን አስፈርመዋቸው እንደቀልድ ይነሳል። መዋኛ ሳይኖር ሰራተኛው በመዋኛው ይጠቀማል የሚሉ ገብቶበታል ይያሉ ብዙ የህግ ባለሙያ ሰዎች ያነሱ የዛን ዘመንን ይናገራሉና እንደው ፍርሃት ነበር። አይሽ አሰሪዎች ይፈራም። አሁን ብዙን ሰራተኛው ስለነበረ ዶሚኔት የሚያደርገው ወደ ላይ እንትን የሚለው አሰሪዎች በፍርሃት ላይ ናቸው። አንድ ነገርም ሊደረግ ይችላል ነው። የሰራተኛ መብት ሲባል ይፈራሉ። ስለሚፈሩ ፈርሙ ያሏቸውን ሁሉ ነው የሚፈርሙት። አዩትም ህብረት ስምምነቱን ይሏቸዋል። ግን ብዙ ጊዜ ይመጣል ወደ ማህበራዊ ጉዳይ መጥቶ ይታያል እኮ። የስምምነቱ ክፍል ብቻ አለው። ሰራተኛ ይሄ ህብረት ስምምነት ክፍል ብቻውን አለ። ሁለቱን ማደራደርም ያደራደራል እንደገና ያያዋል ህብረት ስምምነቱንም። እንግዲህ አንዳንድ ህብረት ስምምነቶች ከዚህም ሊያመልጡም ይችላሉ አንናቅ። ምክንያቱም ሰውየው የለኝም መዋኛ ካላለ ካልተከራከረ አይደለም እንዴ ቆይ ካላለ በምን ያቃል? እዛ ቁጭ ያለው አደራዳሪው የሚያርመው ሰው እውነት ነው በቃ ተስማምተው ተፈራርመው የመጡትን ከህግ ውጭ ነው ወይ የምታየው የህግ አንቀጾች ነው እዛ ቼክ የሚደረገው የሚፈተሸው እንጂ ስለመዋኛው ስለጥቅማጥቅሙ አይደለም። እና ይልያልፍ ይችላል። እዛም ያልፋል። እንደቀልድ ያረጉ ሲያነሱ ስለነበር አንዳንድ ጊዜ ቀልድ ከሆነትነት ከኋላ ያሉት ነገሮች ይኖርታል። ይሄ እንግዲህ ካቢዩቱ በኋላ ነው። እንግዲህ እንደገና ተመልሰሽ ደግሞ ለሁለተኛ ጊዜ ዩኒቨርሲቲ ትገበያለሽ። ሁለተኛ ነው ስራ ከቀየርሽ በኋላ ነው። ወደ ፍርድ ቤት ሄድኩኝ። አሁን ልጆች ያደጉ አንደኛው ልጄ ይቆጫል በቃ አይደለ ለኛ ብለሽ ነው በቃ የሚሉት ነገር ውስጣቸው በጣም አለ ልጆች። እና ዶክመንቴን የተማርኩበትን በሙሉ ይሰበስብና ዩኒቲ ዲግሪ የለም በማታ ኤክስቴንሽን ዩኒቨርሲቲ ዲፕሎማ ብቻ ነው የለም። የመጀመሪያ ዲፕሎማም እኔ ገብቼ ተመረኩ። አሁን ለዲግሪ ስን ብለን ጠይቀን ነበርኛ ለዲግሪ ለምን አይሆንም ሲባል አይ ደሞዝ ለእንትን ማረግ አይቻለም እንዴ በቃ መልሱ ሁሉ ጥሩ አልነበረም። ቢከፈት አስተማሪዎች ፍቃደኛ ሆኑ። ሁሉም ፍቃደኛ ሆኖ አንድ መስሪያ ቤት ነበር የራሳው ትልሽ አረጀው መሰለኝ ደረግልን ብለን ምርት ኮሚሽን የሚባለው ነው ነው መሰለኝ። እዛ ስንሄድ አይ በቂ ነው በቃ ያለው እንትን አይቻለም ተባለ። እና በቃ ዝም ብለን ቀረን እጃችንን አጨብጭበን አሁን ዩኒቲ ለመጀመሪያ ጊዜ ዲግሪ ፕሮግራም ይከፍታል ለማታ ሲከፍት ልጄ ዶክመንቴን በሙሉ ሰብስቦ ራሱ ነው ሄደው ራሱ ሄዶ ለማን ነው ለናቴ ሲል በቃ ይገርማቸው ነበር ዛ ሬጅስትራር ክፍል ያሉትምና በቃ አስመዝግብሻለሁኝ ምን ብለሻል በቃ ምትፈርሚው ነገር አለ ትመጫለሽ ትማሪያለሽ አለ ደስ አለኝ በጣም መልስ ልጅሽ ደርሶ እንደዛ ሲያደርግ በቃ ተመዘገብኩኝ 6 አመት ነው የፈጀው በማታ ስለሆነ ተማርኩና ያው ዲግሪውን ታገኘው ያው የልጆቼ ነው ማለት ይቻላል እነሱናቸው ሰፖርት ያደረጉ ጥሩ ነበር ብቻ እንግዲህ ወደ ፍርድ ቤት ሄጃለሽ ፍርድ ቤት እየሄድኩ መሃል ላይ ነው ፍርድ ቤት ሆኜ ነው እየተማርኩ ፍርድ ቤት ከስር ፍርድ ቤት ነው በዳኝነት የጀመርሽው አይ ወረዳ አልገባሁም ቀጥ ብዬ እዚያየሽ ሰራተኛ ነበር ጉዳይ በምን ደረጃ ነው እዛው ያሰሪና ሰራተኛ የሚባል ክርክር ችሎት ውስጥ ሰርቻለሁ እዛ ችሎት ሰራሁና አሁን ወደዚህ ሲሄድ ወደ ከፍተኛ ፍርድ ቤት ነው የሚሆነው ማለት ነው ዞን የሚባለው ደረጃው ወደ ከፍተኛ ነው አንዴ በዞን በምን እንዲቀስሙ ይቀያየራል አይ ይቀያየራልና እዛ ነበር የተመደብኩት 3 ዳኛ ያለበት ችሎት ነው የተለያየ ችሎት ነው የተዟዟርኩት ወንጀልም መፍታ ብሔርም ምንም ሁሉ ቦታ ብዙ ቦታ ተዟዟሬ ነው የሰራው እንግዲህ የህግ ሙያ በብዛት የሚገኙበት ወንዶች ናቸው በህግ ሙያ ውስጥና በየትኛው ማገር በእኛ ብቻ ሳይሆን ለነገሩ ጋዜጠኝነትም ቢሆን ያው ነው የሴቶች ጉዳይ ከሆነ የቤተሰብና የህፃናት ጉዳይ ከሆነ ብቻ ነው ሴቶች ሲሰሩት የነበረው የኛ ሀገር ታዋቂ ጋዜጠኞችም እንደዛ ነው በዳኝነት ስራም በጣም ጥቂት ሰዎች ነበርው የነበሩትና እዛ መግባት ከባድ ይመስለኛል ተቀበሉሽ ያንቺ ልምድ ምን ነበር አዎ መጀመሪያ ችግር ነበር ወደዛ ለመሄድ በኋላ ግን እንድትፈልግ የነበረ የተወሰድኩት ለምን ብዙም ማሟላው ነገር ነበር አንደኛ ሴት ነኝ just ስገባ ፍርድ ቤት ስመጣ ለኔ ብዙ ከባድ አልነበረም ለምን ኦሬዲ ብዙ ጊዜ ሰርተሽበታል እንትኑም ይለያየው ከችሎት ስትጂ በፊት ለረጅም ጊዜ አሰሪና ሰራተኛ ተሰራያለሽ እንደገና ፍታብየር እንደገና ቤተሰብ ችሎት የወንጀል ችሎት ስትጂ የህግ ባለሙያ ከሆነ ሽጎቹን ታቂያቸዋለሽ ግን ካንቺ ቀደም ደሞ ያሉ ሰዎች ጋር ነው ተቀላቅለሽ የምትሰሪውና የተጀመሩ መዝገቦችን ያስረዱሻል ሁሌ የተጀመረ መዝገብ ላይ ነው የምትገቢው ብዙ ጊዜ ተጀምሯል አንዳንዴ አንቺ ያለሽ አዲስ ይመጣል አለበለዚያ ደግሞ አንድ ዳኛ መስክርነት ሰምቶ ምን ብሎ መሃል ላይ እሱ ለቋንጭ ተመጭበታለሽ ይከብዳል እሱ ሰው መስክርነት ወስዶ ምትቀጥይበት መዝገቦች እርግጥ ሁሉ ነገር ዶክመንት ይደረጋል አንዳንዴ ዳኛውን ጽሁፍ ሁሉ ማንበብ እስከሚቸግርሽ ድረስ ነው የምትደርሺው እሱ መስክርነት ሲቀበል የጻፈውን ሁሉ ይቸግርሻልና ትንሽ ይፈታተንሻል በጣም እና እንደ ሴት ግን አንድ ነገር እኔ ሁሌ ከብዙዎችም ሴቶች ጋር አስናወራ ይጨንቅሻል ሰው ባለ ጉዳይ መጥቶ መመለስ አልተመረመረም አልታየም ብለሽ እንዲቀጠሮ መስጠት እንደ እኔ ሁሌ ምንላለሁኝ ችሎት ትልስነን ወይ እንስራውና እንግባ እነኚህ ሰዎች ይሄን ጣዋት ተነስተው ለማምነው አረ መርቁኝ አሪቅናሽ በሉኝ ዛሬ ጉዳዬ ይለቅና ተፈልቶ ቡና ተፈልቶ ተጭሶ ተመራርቆ ይቅናሽ ይያለ ሰፈሩ ሰው በሙሉ እዛ ድረስ መተሻንቺ መንገል ለመንገድ እየተጨነቅሽ ለከዳኛን ፍት ስታይ አልተመረመረም ስትባይ ወገብሽ ቁርጥ ነው የሚል አይደል ያ ሁሉ ለፋቲው እና እንስራላቸዋለሁ ብዙ መዝገብ ይዘን ቤታችንን ሄድና ለሊትስን መረመራ አድረን ነው እናመጣሁት መዝገብ ተከፋፈይናና እሱን እንደ ሴት በጣም ይከብድሻል እንዴ መመለስ ሰው ያስጨንቃልና በጣም ብዙ ሰራ ነበር በምሳ ሰዓት ለምሳሌ ወጣም እኔ ዘው ቢሮ ሆኜ በተለይ ደግሞ እንዲቁይት ያሉ መዝገቦችን መፈልፈል ወድ ነበር አንዳንድ ጊዜ ዋናው ጉዳዩ ይረሳል ይገርምሻል ክስ ይመጣና ላይውላስ ይጨመር አንድ ነገር ሲጨመር ዋና መቼን መነሻ የሆነው ክርክር እስኪጠፋ ድረስ ከላይ የተደራረቡት ጉዳዮች ትንሽ እንጭፍጫፊ ነው የምንለው እነሱ ሲደማመሩ መሰረቱን ይጥሱ ይላል እናሱን ቁጭ በየሳለብ በቃ ቀን እንደው አቧራ ሁሉ ይተጣቁ በቃ ያረጅ ፋይል እሱ ይመቸይ ነበር እንዲክሱሩን ፈልፍዬ ማግኘትና ይሄን አገኘሁላቸዋለሁ አብሮሽ ለሚሰሩት ዳኝት ይሄ ነውና ይሄ ነገር እኮ በቃ ሊያልቅ የሚችል ጉዳይ ነው ብለሽ አሁን ከመቅጠር ያን ነገር ተቀጫዋለሽና እሱ ያስደስተይ ነበር እንደዛ አይነት ነገሮች ባለ ጉዳዩም ቢያገኝም ቢያጣም ብቻ አትሊስት ካንቺ ፊት ጨርሶ ይሄዳል በቃ ካልተስማማው ይግባኝ ይላል ወስነሽለትም ከሆነ ሰዩ ብሎ ይሄዳልና አንቺም ታርፊያለሽ የሰው ፊት አይገርፍሽም ማለት ነው አሁን መዝገብ ያልሰራሽለትና እንዲስቶጪ ሰው ላይ ችሎት በተለይ ስቶጪ እኔ አይኔ እንዲስብር ነው የሚለው እንዲህ ለማየት ሰውን ይከብደኛል አልሰራሁም አላለቀም ምናምን አላየነውም ስቲ በጣም ይሰቅሻልና እሱ ፓርት ፍርድ ቤት አካባቢ እንትን ይለኝ ነበር አው ግን ትንሽ ይለያል ሴቶችን ለየት የሚያደርገን እንሰራለን እንደውም አንድ ጥያቄ አሰናድቼ ነበር በዳኝነት በህግ ስራ ላይ በህግ ሙያ ውስጥ በተለይ ሴቶች የተለየ አስተዋጽኦ አላቸው ሊባል የሚችለው ነገር ምንድነው ወንዶች የሌላቸው ልልሽ ነበር ይሄ ነው እንግዲህ በሰው ጫማ ውስጥ ሆኖ ማሰብ ነው በጣም አይደለ በጣም ታስቢያለሽ እንዲህ አይነቱ ባህሪ ነው አዎ ሴት ስትሆኚ በጣም ታስቢያለሽ መጥቶ እዛ ሰው ሲያለቅስብሽ እዛ ሰው መጥቶ ምን ሲል ለሴት ይደነግጣል ትደነግጫለሽና ቶሎ መስራት አለብኝ ትያለሽ እነተም ይል ባለ ጉዳዮች ይላሉ በቃ ምልሽ ስምሽንም ግዴ ያቺ ሴቷ ዳኛ ነው የሚሉትና ሴቶቹ መጀመሪያ ላይ ይንቁሻል ሴቶቹ አይችሉም ብለው ሲቀርቡም አሁን እኔ ማረሳው እንዴ እየጻፍኩ ነው ጌታዬ ይሉኛል ሰውየው እንዴ ቀና በያያችሁ መቤቴ ማለት ሆነው አልኳቸው ምክንያቱም ጌታ አይደለሁም እኔ ግን እሳቸው አፋቸው የለመደው ጌታዬ ነው ዳኛ ማለት ጌታዬ ነው ሴትን በዳኝነት አቋቋተም ስለዚህ እኔም ጌታዬ ነኝ ለሳቸው መቤቴ ማለት ሆነው ስላቸው ድንግጥ አሉና መቤቴ አሉ እና እንዴ አንዳንድ ጊዜ ማይጠብቁት ይሆናል ነገር ግን ልክ ሰርተሽ አንቺ ጨርሰሽ ያቁታል ሰው ባለ ጉዳይ እኮ ያቀዋል ማን እንደሚሰራ ማን እንደማይሰራ እዛው ላይ ችሎት ላይ ይገምቱሻል በመትሰጭው ውሳኔ በመትጂው መዝገብ በመትሳሪው ፍጥነት ሴቶች መዝገብ ስንይዝ ፈጥን ብለን ነው ቶሎ በቃ ማያቆየውን ጉዳይ አስቀድመን ቶሎ እነሱን ሸኝተን ወደሚያቆየው ጉዳይ በጣም እናፈጥናለን ስራ ላይ እናፈጥናለን ብዙ ባለ ጉዳይ ቶሎ እንሸኛለን ብዙ ሴቶች እንግዲህ ብዙ ሴቶች ነው እምለው ስለዚህ መከበርም ከዛው ጋር አብሮ ይመጣል መከበር ይመጣል ከዛ በኋላ ንቆሽ የነበረው ሴትናት ብሎ ወይ ሴቷ ዳኛ ጋር በደረሰኝ ሴቶቹ ጋር እኮ ይሻላል ሴቶቹ ይሻላሉ ብለው በቃ የሚሉትና እንዲህ እንኳን ሶስቶን ሲያመለክቱ ያንቺን ፊት ያዩሻል በቃ እርጅኝ አይነት ነገር አለ አይደል አድኝኝ አይነት ነገር ወደዛ ሲያዩ ታዩዋለሽ ወይዘሮ ራቢያ አብዱል ቃድርን ታውቂያቸው ነበር ወይስ ስለሳቸው ሰምተሻል ራቢያን ትንሽ ጊዜ አቃታለሁ ዳኛ ነበረች ጎበዝ ጠንካራ ሴት እንደነበረችም አቃለሁ እንደው ሴት ሆኖ በዛን ጊዜ ብዙ ሴቶች ኖረው እነከሌ እንደው ለኔ እንደምሳሌ ይሆንኛል መታያቸው ብዙ ላይ ኖር ይችላል ወይዘሮ ራቢያ ጎበዝ ሴት ናት ጎበዝ ዳኛ ነበረች ብዙ ጠንካራ ፓርላማ ነበረች አው ከዚህ ከጅማ ካንዳ አካባቢ ፓርላማ ተመርጣን የመጣችው እንደው እና ጠንካራ ነበረች እንትንም ናት ይሄ ማሳመንም የምትችል ጎበዝ ጠንካራ ሴት ነበረች ስሟም ጥሩ ስም ነበራትም ከዛም በኋላ ነበሩ አሁን አጸደወይን ምናልባት አጸደወይን ተክሊያሁን በጣም ቆመት ጠንካራ ዳኛ ነበርች ዳኛ ሆና እጅግ በጣም ጠንካራ ከሚባሉትና በጣም ከመወዳት ከማደንቃት ሰውናት ከጥሩ ባህሪ ጋራ ማለት ነው እንግዲህ እነኚህ ጠቅላይ ፍርድ ቤትም ላይ ደርሳ ነበረች አው ወይዘሮ ራሄል አለማየሁ ብዙ ጥሩ ዳኞች ነበሩ አው አሉን ሲወጡ ደግሞ ጥሩ ሆነው ነው የሚወጡት በቃ እገሊት ይህ የምትያቸው ሴቶች አይደሉም የወጣው ሴት በሙሉ ጥሩ ስራ ሰርቶ ያለፈ ሴት ነው ሌላው በህግ አገልግሎት ስራ በአብዛኛው የሴቶች መብት የፍትህ እጦት ችግር የተመለከተሽበት ጊዜ ነው ማለት ይቻላል አይደል በፍርድ ቤት ዳኝነት ላይ በነበርሽበት ጊዜ እስቲ ንገሪን ምንድናቸው እነዚህ ጉዳዮች የምታስታውሻቸው ጉዳዮች እንደምሳሌ ብታነሻቸው ደስ ይለኛል አዎ ወንጀልም ይሁን በፍታብሔርም ይሁን በቤተሰብ ጉዳይ አሁን ምንድነው ብዙ ጊዜ የምታየው በቤተሰብም ከሆነ በሌላው ፍታብሔር ችሎትም ሲሆን ሴቶች ከቤትም ሲወጡ ንበል ገንዘብ ይላቸውም ሴቶች ብር ባዶጃቸው ነው የሚወጡት ብሩ ወንዶቹ ጋር ነው ወንዶች ሳት የላሰ ጠበቃ ይዘው ነው የሚመጡት ይቺ ምንም ማትችል ሴትና ሳት የላሰ ጠበቃ አንድ ላይ ነው እንግዲህ ችሎት ላይ የሚቆሙት አንቺ ደሞ ዳኛ ነሽ ሚዛን ነው የምታዩም ይቀርብልሽን ማስረጃ ነው በጣም ያቆስላል እሱ ያቆስልሻል ሴቶቹ መናገሩንም ማስረዳቱንም አይችሉም ማስረጃ የቱም እንደሚቀርብ የቱም እንደማይቀርብም አቁ አሁን በፍታብሔር በቀረበ ማስረጃ ነው ሳኔ የምትሰጪው ዳኛው ምንም ማለት አይችልም ማን አቀረበ ማን አላቀረበ ያንን ታመዛዝኝና ብቻ ውሳኔ ትሰጫለሽ ስለዚህ ብዙ ጊዜ ይረታል ሴቱ በአንድ ነገር ላይ ከቱም ማስረጃው አልተያያዘም ወይ በጃቸው መሆኑ እኮ ሳመጡት ሊቀሩ ይችላል እንደሚጠቅም ማቁ ወይም መንገድ ላይ ይሆናል የሚያጽፉት በትንሽ ገንዘብ እና በጣም ሴቶች ይጎዳሉ በሁሉም አቅጣጫ ሲጎዱ ነው መታዩ እንግዲህ የህግ ባለሙያ ሴቶች ማህበር መቋቋም ለዚህ ነው እኔ ዳለም ወደሱ አው ይሄን እንደ ምሳሌ አርገሽ መታነሽው ነገር ካለ ብዬ ነው አሁን ወንጀል ምታስተዋውሹ ካለ አላግባብ እንደው ካለ በየን ወንዶች በሚበዙበት የሥራ ዘርፍ ውስጥ መስራት አንዳንድ ነገሮችንም አብረሽ ተማሪያለሽ መምሰል በሐሳብም እንደው ተመሳስሎ መቀመጥ አለ ብዙ የሥራ ጫና መሸከም አለ ቀደም ያነሳሽው አለ እነኚህ ነገሮችስ ተመለከቻቸው ነበር ወዳንቺ ገፋ ገፋ ያደርጉት ነበር አዎ አንዳንድ መዝገብ በተለይ ደሞ የሚገርምሽ ነገር እኛ ጋር በይግባኝ የሚመጣ መዝገብ ነው ወንጀል ችሎት ሆነን በይግባኝ የሚመጣ መዝገብ ነበር ምናየውና በይግባኝ ሲመጣ ስር ፍርድ ቤት ተወሰኑ ማለት ነው በተለይ ከሴቶች ጋር ከጥቃት ጋር በተመለከተ ሲመጡ ስናየው ይገርመኝ ነበር የሥራ ባልደረቦቼ ናቸው ነገር ግን አመለካከታቸው በቃ ወዳ ያደረገችው ምን እንዲህ ያለ ዳኞች በራሳቸው እንደዛ ሲሉ ከኔ ጋር ብዙ ጊዜ እንጨቃጨቃለን እንጣላለን እንዴት እንድንላለን ያ ዳኞችን ገለልተኞች ሆነን ነው ማየት ያለብን ምናምን እላለሁና ልክ ይግባኝ እንዲ መዝገብ እንከፋፈላለን እንግዲህ ሲመጣ ይግባኝ መዝገብ እንዲ አንዳንድ ተከፋፈይና ነው ያንዳንዳችን ማለት አልበልዛችሁ መርመረሽ ለሌላው ታስረጃለሽና ልክ እዚህ ከሴቶች ከጥቃት ጋር ያለ መዝገብ ሲመጣ ያው ጥቃት መጣልሽ ይሉኛል እኔ ዳኞቹና ሁለቱም ወንዶች ዳኞች ያው ጥቃት መዝገብ መጣልሽ ደሞ በኋላ እንትን እንዳት ይሄውና በደንብ እዩ ይሉኛል እና ትንሽ ትጨቃጨቂባቸዋለሽ እያየሽ ሁለት ሰው ሶስት ሰው ደፍሯት በቃ የስር ፍርድ ቤት የተሰጠው ውሳኔ ልክ ነው ብለው ሲሉ ትንሽ ላንቺም አትቀበዩ ነገር ይሆናልና እነሱ ነገሮች በጣም ትንሽ ያቆስላሉ እንግዲህ ሌላው ዳኝነት የሚያስፈራ ይመስለኛል እኔ እንደው ዝም ብዬ ሳስበው ምክንያቱም ወሰን ነው ሁለት ተከራካሪ ቡድኖች ወይንም ግለሰቦች አሉ ከዚህ ውስጥ እንግዲህ አንዱ ነው አይደለ ፍትህ የሚያስፈልገው ወሰን እንዲሁ ከባድ ይመስለኛልና ይከብድሽ ነበር ነው ወይስ እንደው ይሄ ትክክል ነው ይሄ ውሳኔ ፍርዴ ትክክል ነበር ብለሽ ተጠራጠሪ ነበር አዎ እኔ ይውልሽ ልክ ዳኛ ስሆን የኔ አባት እንዳልኩሽ አስተዋይ ናቸው ምን እንዳሉኝ ታውቂያለሽ በቃ ፍርድ ቤት ዳኛ ሆንኩና ምን ስል ልጅ ያሉኝ የፍርድ ቤት ምልክት ምንድነው አሉኝ ሚዛን አልኳቸው የወፍጮ ቤት ሚዛን እንዳይመስልሽ አሉኝ የወፍጮ ቤት ሚዛን እህሉን ቁጭ ያረጉና ሚዛኑ እንዲወላወለ በድግ ይደረጋል የወርቅ ሚዛን ያኔ ወርቅ አሁን በግራም እንዲ እንደሚለካው ሳይሆን በሚዛን ነበር የሚደረገውና የወርቅ ሚዛን ታውቂያለሽ አሉኝ የወርቅ ሚዛን እንዴት ነው የሚመዝነው ወርቅ ሲመዘን እንዲ አይኑን ፍጥጥ አርጓ አይደል ያቺ ሚዛን ልክ መምጣቱን ትንሽም እንዳታልፈበት እና ዳኝነት ማለት የወርቅ ሚዛን ማለት ነው እና ገንዘብ ቢቸግርሽ እኔ ጋኔ በገንዘብ ያን ሚዛን እንዲ እንዳደርጉብሽ በገንዘብ ምክንያት ብለው አባቴ የሚነግሩኝ ሁሉ ጊዜ ዳኝነት ላይ እና ብዙ ታሪኮች አንድ ዳኛ እንዲሆኑ ብለው የድሮ ታሪክ ያወጡ እንዲ ሰው እንዲያድርጎ እንዲሆኑ ሲሞት በቃ ለሚያስፈራሩ ነገሮች ዳኛ ሆነሽ ካደላሽ ሚደርስብሽ ማአት ይወርድብሻል አይነት ነገር ቁጣ ይወርድብሻል የሚለው ነገር በወላጆችሽ ደሞ ከተነገረሽ ላንቺ ልክ ነው ነው ብለሽ ነው ነውም ደሞ ቁጣ ነው እንግዲህ ካምላክ በታች መሬት ላይ አንቺ ልትፈርጂ ነው ሰውን ሙት ተሰቀል ይሄን ክፈል ይሄን አድርክ ታሰር ብለሽ በሰው መብት ላይ ልትፈርጂ ነው ወሳኝ ነሽ አንቺ እና ዳኝነት ይከብዳል በጣም በጣም ህሊናሽን በጣም ይፈታተናል የፍታብየር ሲሆን ይሻላል ከወንጀል ችሎት ፍታብየር መዝገቦችን ነው መታየው ወረቀቶችን ነው መታየው ያው ቀደም እንዳልኩሽ እንግዲህ ጎበዝ የሆነው ጥሩ ወረቀቱን ደህና አድርጎ ሊጽፈው ይችላል ነገር ግን ይቻልሽውን ያህል ተሳሪዋለሽ የወንጀል ሲሆን ግን እኔ 100% አንዳንዴ እርግጠኛ አትሆኝም መስክሩ አሽቶ ይሆኑ ይታያለሽ አይደል በመስቀለኛ ጥያቄ ተጠይቀዋለሽ ወዲት ተጠይቀዋለሽ አንዳንድ በጣም አንዳንድ ጊዜ ጥያቄ ስንጠይቅ አንዳንዶቹ ገና ቁጭ ከማለታቸው ስማቸውን ተናግረው ታታታታታታ ብለው ጉዳዩን መናገር ሲጀምሩ እናቋል ቆያጠኑትን አይደለም ብለሽ መሃል ስትገቢ ድንብርብራቸው ይወጣል ነኝ እንግዲህ አጥንቶ የመጡ መስክሮች ናቸውና ከዛ በኋላ ይበለሻሽባቸዋል ምክንያቱም እንዲብለህ ተብለው ስለሆነ የመጡት መሃል ላይ ሲቆረጥ እንትኑን ይረሱትና በቃ ይደበላለቀል እና አንዳንዴ አታለውኝ ይሆነው ዋሽተው ይሆነው ከኔ የበለጠ ጎበዝ ምስክር ውሻታ ምስክር ይሆነው ብለሽ ውስጥሽ ትንሽ ምትቀርሽ ነገር አለች እርግጠኛ ለመሆን በተለይ ይታሰር ብለሽ እንዲሁን ብለሽ ሰው ላይ ስትወስኚ ህጉ አንድን ሰው እንድንጽፍ ሰው ላይ ከመወሰን እሺ ወንጀለኛ መልቀቅ ይሻላል ለምን የሰው ሀቅና የሰው መብት ማለት ነውና እዛ ሰው ላይ መታመጭበት ነገር ብዙ ነገር ነው ያለው እና ይጨንቃል ዳኝነት ይጨንቅሻል እንቅልፍ ተኝተሽ ትነሻለሽ ጉዳይሽን ዝም ብለሽ መንገር ስትሄጂ ታስቢዋለሽ ልክ ነኝ ልክ አይደለሁ አንዳንዴ ገርምሻልኛ 3 ቶንን በሰራንበት ችሎት ውሳኔ ጽፈን ሳናነበው ከዛ ወይኔ ይዛዋል ወይ አንዱ ይዞት ከሆነ እንደገና ያይስብበትና እናንተ ያመዝገብ ሳስብ ይሄን መንገድ አለው ለካስ ይለናል እንደገና እናየዋለን እናየውና እንደገና በቃ ስንመረምር እውነትም ይሄኛው መንገድ አለ ለካስ ብልሽ ደግሞ ይመጣልሻል የፍትህ ነገር አይደለ አንድ ነገር ያስመለክትሻል አስመልክታይ ነው እንግዲህ ጥሩ ነገር እንድሰራና ያስመለክትሽና ካሰብሽው መንገድ ወደ ሌላው ሄደሽ ጥሩ ነገር ተወስኛለሽ ጥሩ ስትወስኚ ያኛው ሐሰትን ይዞ የመጣውም ሰው እኮ አንቺን ያመሰግንሻል ውስጡ ምክንያቱም ሐሰትን ይዞ እንደመጣ ያቀዋል ሐቁ ሌላ እንደሆነ ያቀዋል ቢያሸንፍም አሸነፍኳት አታለልኳት እቺ ደደብች ማይገባት አይደል እንዴ በለጥኳት ብሎሽ እኮ ነው የሚሄደው አይደለም እንዴ ባልጨሻለሁ ብሎሽ ነው የሚሄደው ስለዚህ ላለመበለጥ አንቺም የቻልሽውን እስከመጨረሻው እኔ አሁን ብዙ ጊዜ ከኔ ድሮ የነበሩ ዳኞችን ሲኒየር የሚባሉት አስተማሪዎች የነበሩትንም ኬዝ ጠይቃቸዋለሁ የገሌገሌ አቲም እንዴ አይነት ጉዳይ ቢኖር እንዲ ቢሆን ይሄ ቢሆን እንዱ አንተ ምን ይመስልሃል ታያለሽ እንዴ የረበሸኝ መዝገብ ከሆነ እንዴ አላደለም ለመወሰነች ሚዛኗን እንዲ ያረጋብኝ ከሆነ ስቲል ላስ አይዲያ እንኳን አሁን ሰከንድ ኦፒኒየን ይሉ የለ ሐኪም እንኳን አንዱን መርምሮሽ ኦፕሬሽን ከመሆንሽ በፊት ሌላ ሰው ይይሽ ልክ እንደዛ እስቲ ደሞ ሲኒየር የሆነ ሰው ደሞ ይየውልና ከነሱ ጋር በጉዳዩ አወራለሁኝ መዝገቡን ሰዓት ነግሬ የገሌ ሰዓት ይሄም እኮ አለው ይሄም መንገድ አለው ሲሉሽ ወዳንቺ ከመጡልሽ አልክ ነኝ ትያለሽ ወዳንቺ ካልመጡልሽ ለካስ ተሳስቻለሁ ብለሽ ወደ ሌላ መንገድ ደሞ ማሰብ ትጀምራለሽ እና መጨረሻ ላይ ጥሩ እንደሰራሽ ስታቂው በቃ ልብሽ ደስ ብሎት በመተማመን ያንኑ ሳን መታነብቀን ደረትሽን ነፋ አድርገሽ በቃ ኮራ ብለሽ ነው ደስ ብሎሽ መሰሪ በዚህ በዳንግነት ሂደት ውስጥ እነከለ የምትያቸው ጥሩ የሥራ ባልደረቦች የነበሩ የምትያቸው ሰዎች ይኖራሉ በዳኝነት በጣም መታደንቂያቸው ሰዎች አሉ ከኛ በፊት የነበሩ አብረውሽም የነበሩ አብረውኝ የነበሩ ከኔ ጋራ በተለይ ደግሞ አንድ ችሎት የነበር ነው አቶ ውሸት ምለው አንድ ዳኛ ነበርና ካቶ ውሸት ጋር በጣም እንናበብ ነበር መናበብ ማለት በቃ በጣም ነገሮችን በጥሩ መልክ የሚያይሰዋል አይደለም ይመስልሽ ጥሩ መልክ እናየውና ከሱ ጋራ ችሎት በነበርኩበት ጊዜ ስሳሳት መልሰኛል ስሳሳት መልሰዋለሁና እሱ ይመቸ ነበር ከሱ ጋር የነበርኩበት ጊዜ ካንድ አንድ ዳኛ ጋር ስትሰሪ አይመችሽም እንዴ ማይመችሽ ነገሮች አሉ አብረውሽም ቢኖሩ ሁለት ስራ ተሰራያለሽ አንደኛ መዝገቡን ታያለሽ እነሱን ተጠብቂያለሽ በቃ ምን ያረጉ ይሆን ታያለሽ እነሱ ላይ ተጠነቀቂያለሽ አንድ ነገር እንዳያረጉና ሁለት ነገር ስለምትሰሪ በጣም ጥንቃቄ አለውና ከሱ ጋር ስሰራ ዘናብዬ ነበር መስራውና በጣም ተጠባብቀን ጥሩ ነገር እንደሚወጣ አድርገን ነበር ምንሰራ ውሸት አሁን አንድ ኤንጂኦስ ነው አዎ ሌላ ከድሮ ዳኞች ጥሩ ስምና ዝና የነበራቸው አሉ እንግዲህ አይደለ ማንንም እኔ ብዙ ጊዜ አንዲ ጉዳይም ሲገጥመኝ ማማከረው የነበረው አቶ መክብብ ጸጋው ድሮ ዳኛ ነው ድሮ ዳኛ ነው በዛ ላይ ደግሞ ዩኒቨርሲቲ አስተማሪ ነበርና እንዴ ጥሩ ነገር ያመላክተኛል ብዬ በጣም አንዳንድ ነገሮች ሲጨንቁኝ እሱን ጠይቅ ነበር ያኔ ፍርድ ቤት ሆኜ አቶ አለማየሁ ኃይሌ ዳኛ ሞቷል ነው አቶ አለማየሁ በጣም ፕሬዝዳንት ነበር አዎ ብቻ አቶ አለማየሁ በጣም ከማከብረውና ብዙ ጊዜ ከማማከረው ዳኞች አንዱ ነበር እነኝ ሁለቱም በተለይ በጣም ነበር መከራቸው ጥሩ ነው እንኳን አነሳናቸው እንግዲህ ወይዘሮ ማርያ በፍርድ ቤት ከቆየሽ በኋላ ወደ ጥብቅና ትሄጃለሽ በግል ጥብቅና ስራ አዎ ከፍርድ ቤት በኋላ በግል ጥብቅና ትንሽ ጊዜ ነው ጥብቅና በጣም ትንሽ ጊዜ ገንዘብ ፈልገሽ ነው ወደዛ ሄድሽ አይደለም የፍርድ ቤቶችን እንደገና የማዋቀር ስራ ተሰራ አይደለ አዎ በዛን ጊዜ እኛ የተወሰኑ ሰዎች ለቀቅን አይቀራው ቀረ እና እስከመውጣታችን ትንሽ ጊዜ ሲቀረው ነው የህግ ባለሙያዎች ማህበርን ተቋቁሞ ነበር እንዲቋቋም አድርገን ነበር በግሩፕና ከዛ ወጥቼ ጥብቅና ሰራ ነበር ከዳኝነት ወደ ጥብቅና ስትሄጂ ትንሽ ሽግግሩ ከበድ ይላል ጠበቃም ሆነሽ ዳኛ ሆነሽ መስልሽና ዳኛ ሆነሽ ማዘዝ ነው ንግግርሽ ሁሉ ሌላ ነው አነጋገርሽ ሁሉ ሌላ ነው እና እንትኑ ነው የሚቀየረው አሁን ሌላ ሰው ደሞ ሆነሽ ትቀርቢያለሽ አሁን ፍርድ ቤቱ እንደ ፊልም አክተር ማለት ነው እንግዲህ ማርያምን ሆነሽ ስትጫወቺ ነበር በኋላ ደሞ ዮሴፍን እንደሆነሽ በቃ እንደሱ ማለት ነውና አሁን እዛ ላይ ስትቀየሪ አሁን ጌታዬት ያለሽ ምን ትያለሽ እንዴት እንደምታመለክቺም ትተነቀቂያለሽ አላደል ትዛዝ የለም አሁን መታዘዝ ነው አሁን እና ያለውና ለውጣለው እሱ እና ወደዛው ጥብቅና ተሸጋገርኩ ጥብቅና የተወሰነ ጊዜ ነው የሰራሁት ግን ከሰራሁት ስራ ጥብቅና ብዙ አልተመቸኝም ለኔ ለመሰለሽ ኬዞች ይመጡና እንግዲህ ሁለት አይነት ሰው አለ አንዳንድ ጉዳዮችን ማይሆንም ቢሆን ይሆናል ብለሽ ተቀብሎ መስራት ማለት ለኔ አይመቸኝ የሚሆን ብቻ የሚያዋጣውን ብቻ ነው ማዋጣምላቸዋለሁ ስላቸው በቃ ያናድዳቸዋል የሚያዋጣው ሰው ጋር እንደሚያዋጣኝ አቃለሁ ይሉና ይዘው ትሄዳሉ ያመዝገብ ወነተም ሌላ ጠበቃን ጉዳይ ሲሳራው ታቀያለሽ ግን አንቺ ታቀያለሽ መጨረሻ ላይ እንደማይወሰን ታቀያለሽ ያወቅሽ ግን ማያዝ ያንን አይመቸኝ ከብድሻል እሱ እሱን መቀበል ያቀጠኛል በቃ ተበቃልቶኛችን በግል ማለት በቃ ሆንኩኝ ግን ብዙ ሰራው መስራት ሰራው ግን ጎን ለጎን ነው እንግዲህ ይሄንን ማህበር ስናቋቁም የኛ ማህበር የሴቶች ማረፊያና ልማት በፊጾታ ይጥቃት የነበረው መጀመሪያ የህግ ባለሙያ ሴቶች ማህበር ተቋቋመ እንግዲህ ዛ ላይ ሁለት ነገሮች ጥሩ ስራዎች እየሰራችሁ ይመስለኛል አንደኛ በሙያቸው ያበረከታችሁት በጣም ትልቅ አስተዋጽኦ ነው በያስባለሁኝ በኔ በኩል በህግ ማሻሻል ጉዳይ ላይ ሰርታችኋል ብዙ በህግ መከራ አገልግሎት ላይ ሰርታችኋል እና እነዚህ ላይ ያሳብት ሰጭ በጣም ደስ ይለኛል ያለፋችሁበትን ልምድ ብትናገሪ ደስ ይለኛል ምክንያቱም በጣም ጥሩ ስራ ስለነበረ እንግዲህ ለሴቶች ብዙ ማህበራት መቋቋም ምክንያት የህግ ባለሙያ ሴቶች ማህበር ነው ለብዙ ህጎች መቀየር ምክንያት ኢትዮጵያ ህግ ባለሙያ ሴቶች ማህበር ነው አሁን ምናየው በሴቶች ላይ ምናየው መብትና ብዙ ነገር ላይ ኢትዮጵያ ህግ ባለሙያ ሴቶች ማህበር በጣም ትልቁን አስተዋጽኦ አድርጓል ህጉ ሲቀየር አንድ ብዙ ነገር ነው ጎል ለጎን የሚሰራው ጥናቶች ይደረጋሉ ህግ ማሻሻል የሚያስፈልጋቸው አሉ ብዙ ሴት ባለሙያዎች አሉ እንደገና ህግ ምክር ደግሞ በበጎ ፈቃደኝነት ነው ህግ ምክር ምን ሰጠው በተራ በሳምንት አንድ ቀን እየወሰድን የህግ ምክር ይሰጣል ይመጣሉ ሴቶች በተለያየ እንትን ለፍርድ ቤት ጽፍላቸዋለሽ የተለየ ኬዝ የተለየ ገዛ የሚያስፈልጋቸው ደግሞ ጥብቅና በነጻት ቆሚላቸዋለሽ እስከዛ ደረጃ ነው ምን ሰራው በህግ ምክሩ ማለት ነው በዚህ ህብረተሰቡን ማንቃት በኩል በጣም ብዙ ክልል ሁሉ በየክልሉ ሄደን ኮሚቴ ቢሮ ሁሉ ተከፍቷል ያልደረገባንበት ጥሩ ያልገባንበት የለምና ሁሉም ጋር ሄደን ሰርተንበታል እንደገና ህጎች መሻሻል አለባቸው ብለን በተለይ ቤተሰብ ህጉ መጀመሪያ ቤተሰብ ህጉ ላይ ነው በጣም ትልቅ ዘመቻ ነበር ያደረግነው እንደምታውቂው ሚስት ለባለቤቷ ምናምን እንደዚህ ብቻ ብዙ ቃላቶቹ ራሱ ህጉ ላይ ያለው ሁሉ ሴትን የሚጨቁን ቃል ነውና እነኛ ህጎች በሙሉ እንዲሻሻሉ በጣም ትልቅ ጦርነት ነበር እና በየቦታው ሄደን ቅስቀሳው እዛ ሳንጣራ ሁሉ ዛውይት የተደረገበት ቦታ ጆሮአችን ከሰማ እንሄዳለን አልተጠራንም ግን እዛ ሄደን በዛ ተበታተንን ቁጭ ብለን ብቻ ሐሳቡን በቃ እንዲህ እናወርደዋል እና በጣም ትልቅ ዘመቻ ነበር የተሰራው እንደ በጣም እንደው እኛ አገር ላይ በዚህ በአክቲቪዝም ይሄ ስለ አንድ ማህበረሰብን ለሚጠቅም ነገር እንደዚህ የድጋፍና የጥብቅና የመቆም ስራ በመስራት በኩል የህግ ባለሙያ ሴቶች ማህበር ፈርቀዳጅ ነበር ማለት ይቻላል እጅግ በጣም እና በጣም ቤተሰብ ህጉ ላይ በቃ ብዙ እንደፈለግነው ዛሬም ድረስ ብዙ ሴቶች ያመሰግኗቸዋል እውነት ለመናገር አንደኛ ነገር እርግጥ ህግ ስለተቀየረ የዳኝነቱን ፍርድ የሚሰጠው ሰው ጋር አብሮ ላይሄድ ይችላል ማለት ህግ ስለተቀየረ በተግባርም ብዙ ነገር ይሻሻላል ማለት ላይሆን ይችላል ነገር ግን መሰረቱን በመስራት በኩል በጣም ብዙ አስተዋጽኦ ይመስለኛል ወንዶችንና ሴቶችን በእኩልነት ፍችን በሚመለከት ንብረትን በሚመለከት በጣም ትልልቅ ነገሮች ናቸው ብዙ ነገሮች ተሰርተውበታልና ተቀየሩ እና ወደ ክልሎችም ኦሮሚያም የቤተሰብ ህጉን ሲያሻሽልም ተራሩጠን ነበር ምንገባለን ብቻኛ አሽተተን ነው አነፍንፈን ነው ምን ሄደውና በጋብቻ ላይ ጋብቻ እንዲፈቀድ ምናምን የሚል ብዙ ነገር ነበርና እሱ ላይ ሁሉ ትልቅ ዘመቻዎች አድርገን ብዙ ውጤት አግኝተንበታልና ሊመሰገን የሚገባው ነው ማህበር ነው ከዛ ወንጀል ህጉ ላይም ያኔ ድሮ መነሻው ቅጣቶቹ ከአንድ አመት እስከ ምናምን የሚሉ መነሻ ላይ የነበሩት አሁን መነሻው ራሱ 5 አመት ድረስ ከፍ እንዲል ነው የተደረገው ለምን በዳኛ እጅ የሚሆነው ነው አሁን ዳኛውን ከአንድ እስከ 5 ብትዩ አንድ አመትም ሊቀጣ ይችላል የሁኔታውን አይቶ 5 4 ሊቀጣ ይችላልና መነሻው ከፍ ሲል ይመቻል ለክርክርም ይመቻል ሴትን መግረዝን ወንጀል ይሄ ጣልፎ አግብቶ ከወንጀሉ ነጻ መሆን እነኚህ ብዙ ነገሮች ናቸው በወንጀል ህጉ ላይ የሚተቀየሩትና እሱ ሁሉ ትልቅ ውጤት ነበረው የጋብቻ እድሜ ትልቅ ሰክሰስ ነው በጣም ትልቅ ሰክሰስ ነው ህፃናት እንዳይዳሩ በጣም ብዙ ተለፍቶበታል ተሰርቶበታል እስከ መሰደብ እስከ ምን እነኚህ ከውጭ ሀገር ያመጡ የውጭ ሐሳብ ያመጡ ምን በቃ ማይሉሽ ነገር የለም አንዳንዴም ታያለሽ ኮሜዲያውም ላይ ካርቱን ምናምን ነገር ያረጉና የሚሆነ ነካ ያረጉናል ጥያቄ ያስኩት አስተዋጽኦን እንደገና እንመለስ በታደ ይሄን የቤተሰብ ህግን በሚመለከት ያልታሰበበት ጉዳይ ነበር የነቶሎ ቤት አደረጉት እና ይሄ ስጋታቸው ልክ ነበር አሁን ተመለሰሽ ተመለከቸው ወይዘሮ ማርያ ለኛ አንድ ነገር አንድ ህግ መጽሐፍ ቅዱስ ወይም ቁርአን አይደለም አይደል ይቀየራል በወቅቱ ግን ያሉን ችግሮች ይፈታ ነበር መቀየር ነበርበት ተቀይሮ በዛ ላይ ደግሞ አፈጻጸም ላይ እየሰራሽ ደግሞ ወቅት አለው ደግሞ ይሄም ይሻሻልልን ብለሽ ደግሞ ሌላው ደግሞ ይጠይቃል አይደል መሻሻል አለበት ይሄ አላሰራንም ይሄ ነገር እንዲያምጥቷል ብለሽ ደግሞ መሻሻል ተጠይቂያለሽ ለዛ ጊዜ ለኛ እንደ አንድ ድል ነው ይቆጠርነው ምክንያቱም ብዙ አንቀጾች የፈለግናቸው ነገሮች ስለገቡበት በትዳሩን በተመለከተ ንብረትን በተመለከተ እድሜም ብዙ ነገሮች አለ እናንኝን የተመለከቱት ስለገቡ አንድ ስቴፕለኛ አንድ እርምጃ ወደፊት ነው የህግ ባለሙያ ሴቶችን የሚመለከተውን በቀጥታ ቤተሰብ ህግ ወንጀል ህግ ላይ ብቻ ሳይሆን እንደተባለው በህግ መንግስት የማርቀቅ ስራ ላይም ትልቅ አስተዋጽኦ ነበርውና እሱንም እንድትጨምሪ ብዬ ነው በመንግስቱ ላይ አይሽ እዛ ላይ የነበሩት ሴቶች የነበሩትም ሴቶችም ነበሩ እርግጥ ሴት ብቻ አይደለም ለሴት የሚከራከሩ ብዙ ጥሩ ወንዶች አሉ ብዙ ጎበዝ ጠንካራ ወንዶች አሉና ሙሉ አንቀጽ ነው ለሴት የተተውና አንድ ሙሉ አንቀጽ 35 ስለ ሴቶች ነው የሚያወራውና በተለይ ደግሞ ልዩ ድጋፍ የሚለው ቃል እንዲገባ ተደርጎ በልዩ ድጋፍ በጣም ብዙ ስድብና ትችት የነበረበት እኛ ምን ሰደብበት የነበረው እሱን መደረግ አለበት ብለን ስንልና እንግዲህ አንድ ነገር ህጉን አሁን የቤተሰብ ህጉን ለማሻሻል መነሻሽ የሚሆነው ህገ መንግስቱ ነው ህገ መንግስቱ ጥሩ ሆኖ ተረቆ ወጥቶ ጻድቆ ወጥቶ እነኚህ ታች ያሉት ህጎች ደግሞ ካልተሻሻሉ በመንድነው የምትመጪው ህገ መንግስቱን ይቃረናል ነው ሴትና ወንድ እኩል ነው ብሏል ህገ መንግስቱ እዚህ ላይ ደግሞ የሴት እድሜ ጋብቻ እድሜው አይላል እና ብዙ ልዩነት ያደርግባታል በትዳራቸው ወቅት እኩል መብት እንደሌላቸው ባል ሚስቱን ጸባይ ማረም እንደሚችል ነው ደብድባት ማለት ነው ደብድብን እኮ ነው ጸባዩን ያርም ማለት ደብድብ ማለት ነው ይሄንን ሁሉ የሚሰጠውን ነው እና ባል ወሳኝ እንደሆነ ለሁሉም ነገር ለቤቱ እነኚህ ነገሮች ቀርተው አሁን ከዚህ ከህገ መንግስት ጋር እኩል የሚለው ቃል የሚቃረኑ ናቸው ተብሎ ነው ቤተሰብ ህጉ እንግዲህ ሊሻሻል ይችላል እና ሌላውም በወንጀል ህጉም ልክ በዛው መልክ ማለት ነው ሴት ላይ የሚመጣውን በካላዊ ምናምን የሚላለው ከመንግስቱ ላይና ያንን ነው ያን በመደገፍ ነው አንዳንድ ወንጀል ህጎችም የተቀየሩት ስለዚህ አስፈላጊ ነበር አስፈላጊ ነው ህገ መንግስቱ ላይ ያለ ነገር ግዴታ ታች ያለው ህግሽ ካልተቀየረ በቃ የትኛው ነው ህገ መንግስት ያለ ትልቁ ህግ ማለት ነው ዋናው ጭንቅላቱ ሱኮ ነው እነኚህ ሌሎቹ ቅርንጫፎቹ ናቸው ከጭንቅላትሽ ጋራ ተቃራኒ ሆነ ነገር መስራት ትክክል አይደለም ትሞ ይሞታል አይደል ይመነምናል ይሞታል ማይሆን ነው ማለት ነው አድማጮቻችን ጣቢያው ሸገር 100.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን የህግ ባለሙያዋ ወይዘሮ ማርያ ሙኒር ናቸው። ማዛ ከወይዘሮ ማርያ ጋር ያደረገችው ጨዋታ ለዛሬ ተዘጋጀው ይህን ይመስላል። አንድ በጣም የሚቀርበኝ ሰው ማርያ ላይ ወንዶች ልጆች ናቸው ሴት ብቻሽንም ታሳድጊው ልጆችሽን እንደ ጓደኛሽ አቅርበሽ ካላሳደግሽ አደጋ ላይ ትወድቂያለሽ ትቸገሪያለሽ እንዲቀርብ አድርጊያቸውና አሳድጊያቸው አለኝ እነተም ተቀመኝ አቀርብኳቸው በቃ ትንሽ ከፍ ሲሉ ደግሞ በደንብ ካደጉ በኋላ ቁጭ ብለን ፈልግሻለን ምንድነው እኛን ስታሳድጊ ብቻሽን ኖርሽ ለምን አታገቢም እኛኮ ከወጣን ብቻሽን ሆኛለሽ ብቻሽን ስትሆኚ ደግሞ እኛ እንጨነቃለን አለኝ ለሱ ብዬ አይደለም እኔ ማላገባው እና አንደኛ ከሁለት ሰው መውለድ አልፈልግም የሚገባው ባል ደግሞ ልጅ ሊፈልግ ይችላል ያባቴ ልጅ እናቴ ልጅ የሚባል ቋንቋ መስማት አልፈልግም ሁለተኛ ባል ባገባ እናንተን ወይ ሊገላምጥብኝ ይችላል ባይገላምጥም ይገላምጥ ይመስለኛል እና እናንተን እኔ ጥሩ አድርጌ ማሳደግ ነው የምፈልገው ሁለተኛ ደግሞ አሁን ይሄው እኔ እንደዳኛ ሰውና እንደ ስራ ሳመሽ ምን ስል እንደገና ሌላ ጦርነት ቤቴ ውስጥ ለምን ልፍጠር አይደለም እንዴ ሳምንት ቀጠሯችሁን ከሸገር 100.1 ጋር ካደረጋችሁ እነዚህንና ሌሎችንም የወይዘሮ ማርያ ሙኒርን ጨዋታ ታደምጣላችሁ። አሁን ምን ሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ